ሰላም ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ሰላም ነኝ። ያው ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። የዛሬው ቪዲዮ የሚሆነው ያው ከዩቲዩብ ላይ ቪዲዮ እንዴት ዳውንሎድ እናደርጋለን የሚለው ነው። ያው አብዛኞቻችን የምንጠቀመው ቪድሜት ነው። አይቻልም። ያው በጣም አሰልቺ ነው። ቪዲዮቻችንን ለሌላ ሰው ሼር ራሱ እናድርግ ሊያጫውትልን አይችልም ማለት ነው የፕሌት አፕሊኬሽን። ስለዚህ ለዛ ምርጥ መፍትሄ ይዤላችሁ መጥቻለሁ። እሺ አሁን ቀጥታ ወደ ቪዲዮ ከመሄዳችን በፊት ለቻናላችን አዲስ የሆናችሁ ሰብስክራይብ የምትለውን ቡተን አንድ ጊዜ በመጫን በየጊዜው የምለቃቸውን የቴክኖሎጂ ቪዲዮዎች ወደ እናንተ እንዲደርስ ያደርጋል። ነባሮቹ ደግሞ ያው ላይክ ዋና እንዳትረሳ። እሺ አሁን ቀጥታ ወደ ቪዲዮ እናልፋለን። የስቲዩብ ትባላለች አፕሊኬሽኗ። በጣም ምርጥ አፕሊኬሽን ናት። ያው ከፈለጋችኋት ጉግል ክሮም ላይ ታገኙዋታላችሁ። የስቲዩብ ብላችሁ ገብታችሁ ያ ፕሌይ ስቶር ላይ አታገኙዋትም። ካልሆነም ሊንክ አስቀምጥላችኋለሁ። የኔ ቴሌግራም ቻናል ላይ ገብታችሁ ማግኘት ትችላላችሁ። በጣም አሪፍ አፕሊኬሽን ነች። ይቻት እንደምታዩት እዛ ውስጥ ራሱ ለምን ገብታችሁ ዳውንሎድ ለማድረግ ከፈለጋችሁ ያው አብዛኞቻችሁ ጌሜት ስለምታውቁት እስኪ እንደዛ ስለሆነ ለማታውቁት ትንሽ ሪቪው ላድርግላችሁ። ያው እዚህ ጋር ሎድ ያደርግልናል። ያው እዚህ ጋር የፈለግነው ቪዲዮ ዳውንሎድ ማድረግ እንችላለን። ከዩቲዩብ ነው በቃ ቀጥታ የሚመጣልን ወደዚህ። ካልሆነም ደግሞ እዚህ ጋር ገብተን ሰርች ማድረግ እንችላለን። ካልሆነ ደግሞ እንውጣና በቀላል መንገድ ራሱ እዚህ ጋር የተመቸን ቪዲዮ ካለ አሁን ለምሳሌ የቢመቸኝ አንድ ጊዜ ጠቅ በማድረግ ይኸውችን ቀዩን ቡተን አንድ ጊዜ ጫናታለሁ። ከዛ እዚህ ጋር ዳውንሎድ የምትለዋን ነካለው። ቀጥታ ወደ ዳውንሎድ ይሄድልኛል ማለት ነው። እንደምታዩት አሁን እዚህ ጋር አናላይዚንግ እያለ ነው ይጀምራል። በጣም አሪፍ አፕሊኬሽን ነው። ካልሆነ ደግሞ በውስጥ በዩቲዩብ በኩል እንዴት አድርገን እንደምናወርድ አሳያችኋለሁ። ቀላል ስቴፕ ነች። በቅድሚያ ዩቲዩብ ላይ እንገባለን። እዛው ዩቲዩብ ላይ የተመቸን ቪዲዮ ካለ እንዴት ዳውንሎድ እንደምናደርግ ነው። ያው ለማታውቁት ነው እንጂ ለምታውቁት በጣም ሲምፕል ነው። ያው ለምሳሌ እዚህ ጋር የሆነች ቪዲዮ አለች። እንደፈለግን ቪዲዮዎችን እያየን ምሳሌ አሁን አንድ ቪዲዮ እንበልና እቺን ቪዲዮ ሼር አድርገን ዳውንሎድ እናድርገው። እዚህ ጋር ሼር የምትላለች ዳውንሎድ ቪዲዮን ሳይሆን ሼር የምትለዋን አንድ ጊዜ ተጭነን ቡተኗን ወርታችን እንሄዳለን። የኤስቲዩብ ሎጎን እንፈልጋለን። አንተያቱም እዚህ ጋር እንደምታዩት የኤስቲዩብን ሎጎ አምጥቶልኛል። አንድ ጊዜ እንጫነዋለን ቡተኑን። ከዛ ቀጥታ ወደ ኤስቲዩብ ይልከናል። እዚህ ጋር ዳውንሎድ ለማድረግ አናላይዚንግ ይላል። ይኸው እዚህ ጋር እንደምታዩት 720 እና 3GB አምጥቶልናል። ይኸው እዚህ ጋር እንደምታዩት እንደፈለገን እቺን በማንቀሳቀስ በአውዲዮም ከሆነ የፈለግነው እዚህ ጋር በማድረግ ዳውንሎድ የምትለውን ቡተን አንድ ጊዜ በመጫን ዳውንሎድ ማድረግ እንችላለን። ካልሆነም ደግሞ እዛው ራሱ ውስጥ ገብተን ተመልሰን አም ኖት ሪቡት ብንለው ፉል ኤችዲ ሊያመጣልን ይችላል። እንደ ቪዲዮ አለቃቀቅ ነው። እዚህ ጋር ሮቦት አለመሆናችንን እንነግረዋለን። ቫሪፋይ የሚለውን አንድ ጊዜ ተጭነን ሮቦት እንዳለው እንነግረዋለን። እዛ ዳውንሎድ ቡተኗን አንድ ጊዜ እንጫናለን። ይሄው እንደምታዩት ይሄው እዚህ ጋር የዳውንሎድ ቡተኗን በመጫን በቀላል መንገድ ማውረድ እንችላለን። እዛን ተመልሰን እዚህ ጋር ይጀምርልናል። እንደምታዩት ወርዶልናል። የፈለግነው ቦታ ላይ ወስደን ማጫወት እንችላለን። ግን በአንድ ጊዜ ቪዲዮ 6 ቪዲዮም ዳውንሎድ ያደርግልናል። ስለዚህ እሱን ስቴፕ እስኪ ላሳያችሁ። ያው ለማታውቁትና ለምታውቁት ታውቁታላችሁ። እዚህ ጋር ሴቲንግ ውስጥ እንገባና ዳውንሎድ እዛ ማክስ ዳውንሎድ የሚል አለ። እሷን አንድ ጊዜ በመጫን 6ም 5ም ከሆነ በአንድ ጊዜ ማውረድ የፈለግነውን ቁጥር መጫን እንችላለን። እዚህ ጋር ከ6 ውጪ ግን የለውም። ያው በጣም አሪፍ ቪዲዮ ነው። አሪፍ አፕሊኬሽን ነው። ወርታላችሁ ተስፋ አደርጋለሁ። መልካም ቆይታ